ከሀገራችን ኢትዮጵያ የተውጣጡ ከ200 በላይ የከተማ ከንቲባዎች የሁለት ቀናት የመዲናዋን ዋና ዋና ሜጋ ፕሮጀክቶች ሰው ተኮር ስራዎች ላይ ጉብኝት አድርገዋል። የከተማና መሰረተ ልማት ሚኒስቴር ከአዲስ አበባ ከተማ አስተዳደርና ከጠቅላይ ሚኒስትር ጽህፈት ቤት ጋር በመተባበር የተዘጋጀው ይህ ጉብኝት በቀጣይነትም አመርቂ ውጤትን ይዞ እንደሚመጣ የታመነበት መሆኑም ተገልጿል። በዚህ ሜጋ ፕሮጀክቶች የትራፊክ መቆጣጠሪያ ማዕከል፣ የአዲስ አፍሪካ ኤግዚቢሽን ኮንቬንሽን ማዕከል፣ የ60-90 ቀናት ፕሮጀክቶች የሆኑትን የለሚ ኩራ የአቅመ ደካማ የመኖሪያ ኮንዶሚኒየም፣ የለሚ እንጀራ ማዕከል፣ የእንጦጦ ብሔራዊ ፓርክ፣ አንድነት ፓርኮችን ጨምሮ በርካታ ሜጋ ፕሮጀክቶችና ሰው ተኮር ስራዎችን ከንቲባዎቹ ጎብኝተዋል። በዚህ እንግዲህ በዛሬ ውሏችን አዲስ አበባ ውስጥ ያሉ የተለያዩ ከሜጋ ፕሮጀክት ጀምሮ የተለያዩ ድሃ ተኮር ፕሮጀክቶችን ተዘዋውረን አይተናል። እንግዲህ ከዚህ የምንማረው ሁላችንም ወደ አካባቢያችን ወስደን ወደ ከተማችን ወስደን ባለን አቅም ባለን ሪሶርስ ባለን ሀብት መሰረት ሁላችንም የድርሻችንም በየአካባቢያችን ከዚህ ልምድ ወስደን መስራት እንዳለብን ነው። ከጠዋት ጀምረን እስከ ዛሬ በርካታ ከተማ ላይ ያየናቸው በየክፍለ ከተማ ያየናቸው ብዙ ፕሮጀክቶች አሉ። አሁንም ይሄ እዚህ ሸገር ፕሮጀክት ላይ እንጦጦ ፕሮጀክት ላይ ተገኝቼ በርካታ ጥሩ ነገሮች አይቼዋለሁ ነው እና በአዲስ አበባ ከተማ ላይ የተሰሩ ፕሮጀክቶችን ዞርን በምናይበት ሰዓት ህዝብ ተኮር ወይንም ደግሞ ሰው ተኮር የሆኑ ፕሮጀክቶች ላይ ትኩረት አድርገው ሰርተዋል። ከዚህ ውስጥ የአረጋውያን ማረፊያ ቤቶች የተሰሩትን በጣም ካየዋቸው ደስ ካሉኝ እና ይህ ነገር በክልሎች ከተማ ላይም ተስፋፍቶ መሰራት እንዳለበት ካሰብኳቸው ፕሮጀክቶች አንዱ ነው። ከዚህም አልፎ ደግሞ የህብረተሰቡን ችግር ለመቅረፍ የትራፊክ አደጋን አንድ ቦታ ላይ ለመቆጣጠር እየተሰራ ያለው በቴክኖሎጂ የታገዘ እየተሰራ ያለውን ህንፃ እና ቴክኖሎጂዎችንም ጎብኝተናል። እንጀራን ኢንዱስትሪያላይዝ በማድረግ በሀገራችን የመጀመሪያ የሆነውንና በቀን 288,000 እንጀራ የሚጋግረው ለሚ የእንጀራ ማዕከል ከጉብኝቱ ጋር አብሮ የተመረቀ ሲሆን የእናቶችን ድካም የሚያቀልና እንጀራን ከፍ ባለ ደረጃ ማምረት የሚያስችል ማዕከል እንደሆነም ተገልጿል። የእንጀራ ማዕከሉ 2000 እናቶች እንጀራን በመጋገር የስራ እድልን ከማግኘታቸውን በተጨማሪ በተለያዩ የስራ መስኮች ለ1000 ነዋሪዎች፣ በጠቅላላው 3000 ለሚሆኑ ወገኖች የስራ እድል የሚፈጥር እንደሆነም ተገልጿል። ሁሌ እድገት ሲባል ወደ ውጪ መመልከትን ብቻ ነው ባህል አድርገን ስንንቀሳቀስ የነበረው። ነገር ግን በተለይ ከለውጡ መንግስት ወዲህ በራሳችን ያዝናቸው እምቅ ኃይሎች፣ ሀብቶች፣ አመለካከቶች፣ ሐሳቦች ምናልባትም ከሌሎች ሀገር የተሻልን ካልሆነ በስተቀር ድሆች ነን የምንለው ሐሳብ አገላለጽ ኢትዮጵያውያንን የማይገልጽ መሆኑን በተግባር ያየንበት የለውጥ ሂደት ነው ብለን መውሰድ እንችላለን። ለምሳሌ እንጀራን ከኛ ውጪ የሚያፈቅር የሚወድ አካል አልነበረም። እንጀራ ግን በዚህ ደረጃ ኢንዱስትሪላይዝድ ሲሆን ግን ወደ ውጪ ኤክስፖርት የማድረግና እንዲሁም ደግሞ የባህል ተጽዕኖን የኢኮኖሚ ተጽዕኖን ሌሎች ጋር ለማሳረፍ በሚደረግ ሂደት ውስጥ በቀላል የሚታይ የአገር ገጽታ ግንባታ አለመሆኑን በመገንዘብ በተለይ ደግሞ የእኛ የሴቶችን፣ የእናቶችን፣ የእህቶቻችንን ገቢ ለማመንጨትና ህይወት ለመቀየር የተደረገው ጥረት እጅግ የሚያኮራ የሚያበረታታ መሆኑን በዚሁ አጋጣሚ ለመግለጽ ፈልጋለሁ። ስታማርሩ የነበራችሁ እናቶች ዛሬ ይሄ ትልቅ ብስራት እንደሆነ ለህይወታችሁ አምናለሁ። ይህ ፕሮጀክት የትብብር ፕሮጀክት ነው። ከተባበርን የማንችለው ነገር የለም። መተባበር ከልባችን አብሮ መስራት እውቀትን ማዋጣት፣ ገንዘብን ማዋጣት፣ ሐሳብን ማዋጣት፣ እሱን ደግሞ ወደ ተግባር መቀየር። ይህንን ማድረግ ከቻል በየአካባቢያችን ብዙ ጸጋ አለ። ብዙ ሀገራቸው መለወጥ የሚችሉ አእምሮች፣ እውቀቶች፣ ሀብቶች እንዳሉ አይተናል። በሀገሪቱ በአሁኑ ወቅት ከ2500 ከተሞች በላይ ይገኛሉ ያለው ከተማና መሰረተ ልማት ሚኒስቴር ለከተሞች በተሰጠው ልዩ ትኩረት እድገታቸው መጨመሩንም ነው የገለጸው።